በሩሲያ አደገኛና ከባድ የሚሳኤል ጥቃት የዩክሬን 10 ሚሊዮን ቤቶች ከውሃ ቢሉ ከመብራት ተጠቃሚነት ውጪ ሆነዋል። ለሃጣን የመጣ ለጻድቃን ይተርፋልን የሆነችው ፖላንድ ደግሞ በሩሲያ ሚሳኤሎች መመታቴ ሳይሆን መደፈር የቆጨኝ ስትል ኡኡታዋን አሰምታለች። ኢንዶኔዥያ ባሊ ውስጥ የተሰባሰቡት የ20ዎቹ ሀብታም ሀገራትና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መሪዎች ክው ባለ ድንጋጤያቸው በፖላንድ ጉዳይ ስብሰባ መጠራራታቸው ተነግሯል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የትዊተር የፌስቡክ እና በጥቅልም የማህበራዊ መገናኛ ብዙሃን የወሬ ጎርፍ ደርሶ የምስራቅ አውሮፓን የእሳት ቃጠሎ ላጠፉት እየበሱንም ሊያንተገትጉት ፈሰሱ ይላል የኒውስ ዊክ ዘገባ። የሩሲያ ሰራሾቹ ሚሳይሎች የዩክሬንን ምድር አልፈው በፖላንድ ምድር ወድቀው የሁለት ሰዎችን ህይወት መቅጠፋቸውን ተከትሎ እኛ የነገር ያለ ሲሉ የነበሩት የምዕራባውያን ሀገራት መሪዎች የነገር ድስታቸውን ጥደዋል። ሩሲያ ከፖላንዱ ጥቃት ጀርባ መኖሯ የተረጋገጠ ከሆነ የጦርነቱ አውድ እየተለጠጠ ነውና አዳሜ እምሽክ ማለትህን ወቀው ሲሉ የዴሞክራቱ ሰነት ምጧ እንደመጣ ድርስር ጉዝ የተንቆራጠጡ አስጠንቅቀዋል። ቢዝነስ ኢንሳይደር በበኩሉ በምስል አስደግፎ ያወጣው የዚያ የሩሲያ ስሪቱ ሚሳይል የዚያን ቀጠና ሰማይ የገማመሰ ሲምዘገዘግ ከተተኮሰበት ምድር እስከ ሚሳይሉ እርሳስ ድረስ ያለው የአየሩ ክፍል የጢሱ ደመና ኮሶ ነው የሚመስለው ይላል። ያ የሩሲያ ሚሳይል ታዲያ በፖላንድ ምድር አርፎ የምድርን ካስማ ነቃንቆታል። በአሜሪካ ሴኔት ዴሞክራት ሴናተሩ እኚህ ሰው ቦብ ሜኔንዴዝ ይባላሉ። ታዲያ እርሳቸው የሀገሪቱ ሴኔት የውጭ ግንኙነት ኮሚቴ ሊቀመንበርም ናቸውና ለፖለቲኮ ዘጋቢ እንዲህ አሉት። ሞስኮ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ሀገሯን ፖላንድን አጥቅታለች። ጥቃቱ ታቅዶበት የተፈጸመ ስለመሆኑ አስቸኳይ ማብራሪያ ትስጥ፣ ያለበለዚያ ግን አሉ ምላሳቸውን በረዥሙ ወደ ውጭ ጎለጎሉና ጥርሳቸውን ንክስ ልቅቅ እያደረጉ ጉዳዩ እንዲህ በዋዛ የሚያላቅቀን አይሆንም፣ ጡንቻችን ፈርጥሟል፣ ሰንጋ ፈረሳችን ሽምጥ ጋልቦ ሊወጣለት እየተቁነጠነጠ ነው፣ ቶሎ መልስ እንፈልጋለን ያሉት እርሳቸው ይህንን ቢሉም ታዲያ የሀገሪቱ ፕሬዚደንት ጆሴፍ ሮቢነት ባይደን ከእድሜ ይሁን ከነገር ማብረድ ባይታወቅም ትናንት በፖላንድ ተተኩሶ የወደቀው የሩሲያ ሚሳይል ከሩሲያ ላይ ሆን ይችላል ሲሉ ሀሳብ አጋርተዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ጄንስ ስቶልተንበርግ በበኩላቸው ከፖላንዱ ፕሬዚደንት ጋር ከተነጋገሩ በኋላ ሀዘናቸውን ገልጠው ድርጅቱ ሁኔታውን ሁሉ በቅርበት እየተከታተለው መሆኑን፣ ተጨማሪ ውይይት በአባላቱ ዘንድ እየተደረገ መሆኑን ገልጠውላቸዋል። ለወትሮ ውድቅድ ጉዳይ ከአጋር አባሮቼ ጋር ላፍታም የምትወው ጉዳይ አይደለም ስትል በጠቅላይ ሚኒስትሯ ሪሺ ሱናክ በኩል ገልጣለች። የብሪታንያው ጠቅላይ ሚኒስትር ሪሺ ሱናክ በእርግጥም ፖላንድ በሩሲያ ሚሳይሎች ተመታለች፣ የወዳጃችን ሀገሬ አሜሪካው ፕሬዚደንት ጆ ባይደን በፖላንድ ጉዳይ የሚጠይቁን አንዳች ድጋፍ ካለ በጥፍራችን ቆመን ጆሮአችንን አቆቁበን እየጠበቅን ነው ሲሉ ገልጠዋል። በተለይም በኔቶ የመተዳደሪያ ህግ አንቀጽ 5ን እያነሱ አላምጠውታል። እንደ አውሮፓውያኑ አቆጣጠር በ1949 አሜሪካ ጦር ሶቪየት ህብረት ለመዋጋት በዚያ በቀዝቃዛው ጦርነት ዘመን የተሰላ ቀመር የተረቀቀ መሆኑ ይነገርለታል። ይሄ አንቀጽ 5 ይሉት የኔቶ መተዳደሪያ ደንብ ይኸው የኔቶ መተዳደሪያ ህግ በአውሮፓም ሆነ በሰሜን አሜሪካ በአንድ አባል ሀገር ላይ ጥቃት ከተፈጸመ ጥቃቱ በቀጥታ በሁሉም ሀገር ላይ እንደተፈጸመ ተቆጥሮ የአጻፋ ምላሽ እንደሚሰጠው ያዛል። እናም አሁን የሩሲያ ሚሳይል የኔቶን አባል ሀገር ፖላንድን ምድር ከመምታትም አልፈው የሁለት ዜጎቿን ህይወት ቀጥፏል። ከዚያም ውጪ በኔቶ የመተዳደሪያ ህግና ደንብ አንቀጽ 4 የትኛውም የአባል ሀገራቱ ድንበር ከተደፈረ አሊያም ፖለቲካዊ የሚሆን ምጣኔ ሀብታዊ ተጽዕኖ ከደረሰበት አባል ሀገራቱ በአንድነት ይመክሩና የአጻፋ መልስ ይሰጡ ዘንድ ይደነግጋል። አሁንም የፖላንድ ጉዳይ እንደዚህ ሆኗልና እኛ የ30 ሀገራቱ ጥምረት አባል ሀገራት መሪዎች ምን ወስነው ሊነሱ ይችላሉ የሚለው ጥያቄ ዓለምን ልቧ እስኪፈጠረቅ በጭንቀት እያስደለቃት ነው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ከሩሲያ ጋር አጋጣሚውን አግኝተው ወደ ጦርነት ለመግባት የውረድ በለው ዛቻና ቀረርቷቸውን ቢያሰሙም ታዲያ የጥምረቱ አጋፋሪ ሀገር የአሜሪካው ፕሬዚደንት ጆ ባይደን የሚመሩትን ጥምረት ፍሬን ፍና አድርገው መያዛቸው
መሞታቸው ነው የተሰማው ባይደን የውሻን ጥርስ ባጥ እንትፈሩታልን ከሆነው ከዩክሬን ጦርነት ውድመትንና ሌላው ቀርቶ የሀገራቸው የመጣኔ ሀብታ ከርካሪው መቁሰሩ ሳይቀርታው ቋቸዋል እና ኔቶን እየመሩ በለው ሲሉ ከሩሲያ ጋር ወደ ጦርነት ከገቡ በአመዛኙ የአውሮፓ ሀገራት ተዋጽኦ የሆነው ጥምረቱ ቢበዛ ከቀናት ያለፈና የተፈተነ የጦርነት ጽናት ይኖረዋል ተብለው ያለመታመኑ በአንድ ፊት ሲያስተቸው ወዲያ ደግሞ ለግዙፍ ጦርነት ነዶ ለሚያልቀው ሳቱ የጭራሮውንም ይሁን የቆስቋሽነቱን ኃላፊነቱ የወድቅባት ሀገር አሜሪካ ናት። ፕሬዚደንት ጆ ባይደን ወደ ጦርነት ለመግባት እንደማያስቡም ገልጠዋል። በባለፈው የመስከረም ወር ንግግራቸውም ባይደን እንዲህ ማለታቸው አይዘነጋም። አሜሪካ ከኔቶና ከሌሎቹ አጋር አባሮቿ ጋር መሳ ለመሳ ሆና የእያንዳንዱን የጥምረቱን አባል ሀገራት ድንበር ጋት ምድር ጥርኛ ፈርላ ለማስነካት ሙሉ ዝግጅት አድርጋለች። በቃ አንዲት ጋታ እናስነካም ማንም ይወቀው ሲሉ ወኔያቸው ግልብጥ እንዳለባቸው ይታወሳል። በዓለም ወቅታዊ አቋምና በፈርጀ ብዙ ጉዳዮች ዙሪያ እንመክራለን ሲሉ ኢንዶኔዥያ ባሊ ውስጥ ጉባኤ የተቀመጡት የቡድን 20 አባል ሀገራት መሪዎች ከስብሰባው መቀመጫቸው ሳይነሱ የፖላንድን መመታት ዜና ሲሰሙ በዚያው ቁጭ ባሉበት የደረቀ ከንፈራቸውን በምላሳቸው እያራራሱ መቀጠላቸው ነው የተሰማው። እኛ የቡድን 20 አባል ሀገራት ያሉትን ብለው ከስብሰባ አዳራሹ መውጣታቸው ቢገለጥም ታዲያ ሌሎቹ ጎምቱ ሀብታሞቹ ሰባቱ ገና ለአንዳች ውሳኔ እያጉተመተሙ ስለመሆኑ ተሰምቷል። የአሜሪካ፣ የካናዳ፣ የአውሮፓ ህብረት፣ የፈረንሳይ፣ የጀርመን፣ የጣሊያን፣ የጃፓን፣ የኔዘርላንድስ፣ የስፔንና የእንግሊዝ መሪዎች የባይደንን አይን አይን እያዩ በገነፈለ ወኔ ለቀጣው እርምጃ መሰናዳታቸውንና በተጠንቀቅ መቆማቸውን አስታውቀዋል። በጉዳዩ ዙሪያ መግለጫ ያወጣው የሩሲያ የመከላከያ ሚኒስቴር በበኩሉ ሩሲያ ምንም አይነት ሚሳይል እንዳልተኮሰች ገልጦ የዚያን መሰሉ ሪፖርት ሆን ተብሎ ጦርነትን ለመቆስቆስ የሚጎሰም የውሸትና የውሸታሞች ነጋሪት ነው ሲል አጣጥሎታል። መሪዎቹ የሩሲያን በዩክሬን የተለያዩ ከተሞች በሚሳይል መብረቅ ከድቤ መቀላቀሏን ተከትሎ ከ10 ሚሊዮን በላይ ቤቶች ያለምንም ኃይልና አገልግሎት መና መቅረታቸው ነው የሚነገረው። አሁን የዚያ የምስራቅ አውሮፓ ባልካን ቀጠና ምድር ቁና ይሉትን ሆኗል። አንድም ፍርሃት፣ ሁለትም ምታት። የቀጠናውን ምድር ፈልፍሎ ድንጋይ ተንተርሶ በዩክሬን ተተግኖ ፈራ ተባ ሲል የነበረው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አሁን የእሳቱ ወጋገን ሳይሆን ወላፈኑ ገላምጦታልና በሩሲያ ላይ የወንድነቱን ባለሟልነት ሊወጣው ምን ይወስን ይሆን በሚለው ጉዳይ ነገርን አብጠርጥረው የሚያበራዩት ተንታኞቹ የለም የኔቶ አባል ሀገራት እኮ በአመዛኙ የድሃው የአውሮፓ ክፍል በተለይም ደግሞ የራሷ የሶቪየት ህብረት ግዛቶች የነበሩት ናቸውና የያዙት የራሳቸው ትጥቁ ቢሉ ስንቁ ፉት ሲሉ ጭልጥ ነውና ደሟ በተቆጣው ሩሲያ ላይ ጥይት ቀርቶ አርጩሜ ቢሰነዝሩ የባሰውን መዘዝ ይመዛሉ እንጂ ሌላ ትርፍ የላቸውም ሲሉ አያርገው ነው የሚሉት። የፖላንድ የውጭ ጉዳይ ሚኒስትር በሀገራቸው ያሉትን የሩሲያን አምባሳደር ማስጠራታቸውም ነው የተነገረው። የሩሲያው አምባሳደር በፖላንድ ምድር ወድቆ የሰው ህይወት ስለቀጠፈው የሩሲያ ሚሳይል ዝርዝርና ጥልቅ ማብራሪያ ይሰጡ ዘንድ ነው የፖላንድ የውጭ ጉዳይ ሚኒስትር አፈቀላጤ የገለጡት። የፖላንዱ የውጭ ጉዳይ ሚኒስትር ፕሮፌሰር ዘቢግኔው ራኡ ከአምባሳደሩ አስቸኳይ ማብራሪያ መጠየቃቸው ሲነገር ስለ ጥያቄውም ይሁን ስለተሰጠው ምላሽ ወጣ ነገር የለም። የአሜሪካው ፕሬዚደንት ጆ ባይደን ለፖላንዱ ፕሬዚደንት አንድሬስ ዱዳ ስልክ መጥተው ጥልቅ ሀዘናቸውን ገልጠውላቸዋል። ባይደን የሚሳይል ጥቃቱ ጉዳይ በጥልቅ ምርመራ ላይ መሆኑንም አረጋግጠውላቸዋል። የጀርመንና የካናዳ መሪዎች ደግሞ ሁኔታውን በቅርበት እየተከታተሉት መሆኑን ሲገልጡ ኖርዌይም እንቅልፍ ማጣቷን አስታውቃለች። የአውስትራሊያዋ የውጭ ጉዳይ ሚኒስትር ፔኒ ዎንግ በበኩላቸው የተመታ የሚመስል ወገባቸውን እያሻሹ የሩሲያ ሚሳይሎች ፖላንድን መምታታቸው እጅጉን አሳስቦናል ነው ያሉት። ወይዘሮ ፔኒ ዎንግ በማጠቃለያ ንግግራቸው ሩሲያ ለአንዴና ለመጨረሻ ጊዜ ከህገወጥ ወረራ ታቅባ በአስቸኳይ የጦር ኃይሏን ከዩክሬን ማስወጣት አለባትም ነው ያሉት። በፖላንድ የሚሳይል ጥቃት ተፈጽሟል በሚል ጉዳዩ ጦር ከፈታው ወሬ የፈታውን ሆኗል። የሩሲያ ሚሳይሎች በፖላንድ ምድር ካረፉ በኋላ አለቀ አበቃን ያባባለው የሶስተኛው ዓለም ጦርነት ተጀመረ ነው ጉዳዩ። አንድ የአሜሪካ ከፍተኛ ባለስልጣን ስሜ እንዳይገለጥ አደራ ብለው ለአሶሺየትድ ፕሬስ ሲነግሩት አሜሪካ በማሸቷ እየመከረች ነው ግን የተባለውን አልነግርህም ነው ያሉት። የፖላንድ ባለስልጣናትም በበኩላቸው በማሸታቸው ስለ ሩሲያው የሚሳይል ጥቃት ተሰባስበው እየዶለቱ መሆኑ ሲነገር ከእነርሱም የወጣ መረጃ የውሳኔ ሀሳብ አልተሰማም ነው የተባለው። በዚህ ወቅት የሶስተኛውን የዓለም ጦርነት ከገደሉ የመጨረሻ ዘቅት መዳረስ ያራገበው ደግሞ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በሩሲያ ላይ ወታደራዊ ጥቃት ይፈጽማል በሚል ነው። ምናልባትም ግን የሶስተኛው የዓለም ጦርነት ቶሎ ላይጀመር ይችል ይሆናል እንጂ ግን ሰማዩ ዝቅ መሬቷ ከፍ ቢሉ የማይቀር መሆኑ በብዙዎች ዘንድ ይታመናል። በሩሲያና በዩክሬን መካከል ጦርነቱ ከተጀመረበት ከዚያ የካቲት 24 2022 የአውሮፓውያኑ ሐሙስ ቀን ጀምሮ የሩሲያ ጥይት የዩክሬንን ምድር አቋርጦ ወደ ኔቶ
አባል ሀገር ምድር ሲገባ ይሄ መጀመሪያው መሆኑን ነው ተገለጠው። የፔንታጎን የፕሬስ ክፍል ኃላፊ ጀነራል ፓትሪክ ራይደር ዛሬ በሰጡት ማብራሪያ ደግሞ የአሜሪካ መከላከያ ባለስልጣናት ያባል ሀገራቸው የፖላንድ ምድር ጥቃት ተሰንዝሮበታልና በተጠናና በተጠናከረ ስልት እያመለጉ መሆናቸውን ገልጠዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በቀጥታ በፖላንድ ጉዳይ ጣልቃ ገብቶ መለየት አለበት ሲሉ አሜሪካዊው የጦር አዛዥ ጀነራል ጃካኔም የነገራር ጮሚያቸውን በጥሰዋል። ይህ ባንዴ እንዳለ የዓለም መሪዎች በሩሲያ ላይ ክፉኛ ጥርሳቸውን መርከሳቸው ተነግሯል። ይሁንና የብዙዎቹ ሀገራት መሪዎች እንዲህ ብለዋል፣ በፖላንድ ምድር ወድቆ የሰው ህይወት የቀጠፈው ሚሳኤል የሩሲያ ስሪት ይሁን እንጂ ከዩክሬን ጦር የተተኮሰ ነው ሲሉ፣ ሌሎቹ ያርጋጃና ጓጅሉትን የሆኑት በርካቶቹ ደግሞ ኔቶ በቀጥታ ገስግሶ ከሩሲያ ጋር ጦርነት ውስጥ ይግባ በሚለውና በተቃራኒ ሐሳብ እየተወዘወዙ መሆኑ ተነግሯል። ባይደን ይህ ዘገባ እስከተጠናቀረበት ጊዜ ድረስ ሚሳኤሉ ከሩሲያ የተተኮሰ አይመስለኝም በሚል አቋማቸው የሰለለች ድምጻቸውን ለማጎርነን እየሞከሩና እየተከላከሉ እንደሆን ተሰምቷል። የዓለም መሪዎች የዛሬዋን ጀምበር የሰላምን ቀን በኩለ ቀን ያጨለመችና የጋረደች ሲሉ ጠርተውታል። ባይደን ምናልባት ግን አሉ፣ ምናልባት ግን የሩሲያ የጦር አውሮፕላኖች ከዩክሬን አየር ክልል ውጭ ተኩሰውት ካልሆነ በስተቀር ከቅርብ ስፍራ የሩሲያ ኃይሎች ተኩሰውታል ማለት አይቻልም፣ ግን ደግሞ ተጨማሪ ምርመራ ያስፈልገዋል ነው ያሉት። ከቡድን 20ና ከኔቶ አባል ሀገራት አስቸኳይ ጉባኤ በኋላ በሰጡት ማብራሪያ የአሜሪካ ደህንነት ተቋማትም ቢሆኑ ባወጡት ሪፖርታቸው ፖላንድን የመታው ሚሳይል ከዩክሬን አየር ኃይል የተተኮሰ መሆኑን ያሳዩት። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ዛሬ በሰጡት ማብራሪያ የሩሲያ ሚሳይሎች ፖላንድን መምታታቸው የተቀናጀ ጥቃትና ማናለብኝነት ነው ሲሉ፣ በሩሲያ ላይ የተቀናጀ በትር ያስፈልጋል ሲሉ በሳቱ ላይ ቤንዚን ሆነዋል። የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክ፣ የጀርመኑ መራሄ መንግስት ኦላፍ ሻልዝ እና የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ከፖላንድ ጋር በጽናትና በአንድነት መቆማቸውን ሲገልጡ፣ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ደግሞ ምርመራው እስኪጠናቀቅ ድረስ የኔቶ አባል ሀገራት ጦራቸውን እየሳሉ ይጠብቃሉ ነው ያሉት። ይሁንና የሩሲያ መንግስት እናንተ የምትሉትን ነገርም ይሁን ኃላፊነቱን አልወስድም ማለቱን ተከትሎ ነገሩ ወዳልተፈለገ አዝማሚያ ማምራት ይዟል ነው የሚባለው። ዩክሬን ግርግር ለሌባ ያመቻልን ሆኖላት ይሏታል ብዙዎቹ አሽሙረኞች። እኛን የበለጸጉትን ሀገራት የኤፍ 16 የጦር ጀቶች ሰጧት ዘንድ አብዝታ ማወትወት ይዛለች ነው የተባለው። ሰው መሳይ በሸንጎ አሏቸው የሁለቱን ሀገራት መሪዎች በኢንዶኔዥያ ምድር ባሊ የስብሰባ አዳራሽ መግቢያ ቆመው ለፎቶ ሲሰናዱ፣ የአሜሪካው ፕሬዚደንት ጆ ባይደንና የቻይናው ፕሬዚደንት ሺ ጂንፒንግን። የሁለቱ ሰዎች በጦፈ ፈገግታ ለፎቶ መስተካከልና መቆም ወዲያም ፈገግታቸውን ላስተዋለ ሁሉ የቻይናው ፕሬዚደንት ሺ ጂንፒንግ ከቅርብ ቀናት በፊት የሀገራቸውን ጦር ኃይል ለሙሉ ጦርነት በተጠንቀቅ እንዲቆም ያዘዙ አይመስሉም ነበር። የአሜሪካው ፕሬዚደንት ጆ ባይደንም ቢሆኑ ቻይና በታይዋን ላይ ቅንጣት ስንዝር ብላ ዝንቧን እሺ ብትል ሀገራቸው አሜሪካ በቀጥታ የጦር ኃይሏን አስገብታ ቻይናን እንደምትወጋ በተደጋጋሚ የዛቱና ያስጠነቀቁ ቀድሞ ነገር ቂም ቀርቶ ኩርፊያ እንኳን ያላቸው አይመስሉም። ለዚያም ነው ሰው መሳይ በሸንጎ ሲሉ ውስጥ አዋቂዎቹ ያብጠለጠሏቸው። ሁለቱን ሀገራት ለከፋ ጦርነትና ለበቀል የጎሪጥ የሚያስተያያቸው ጉዳይ በጣም በርካታ መሆኑ ቢነገርም ታዲያ ማን እንደ ታይዋን የሚሉት በርካቶች ናቸው። የአሜሪካ ፖለቲከኞች እንደዚህ እንደ ዛሬው አጋጣሚ ሲያገኙ ከባላንጦቻቸው ሀገራት መሪዎች ጋር የባጤ ቆጡ እያሉ አቅጣጫ ማስቀየሩን ያውቁበታል ይሏቸዋል። ዛሬ ላይ ግን የቻይና ፖለቲከኞች እንደ ወትሮው ለአሜሪካ ፖለቲከኞች ልባቸውን ይሰጣሉ ተብሎ የጠብታ ያህል አይጠበቅም። በቡድን 20 አባል ሀገራትም ጉባኤ መግቢያ አዳራሽ የሁለቱ ሀገራት መሪዎች ለትችት ያተረፋቸው ይኸው ሆኗል። ሆድ ሲያውቅ ዶሮ ማታን፣ በሩሲያና ዩክሬን ጦርነት ከፑቲን ጋር ጥልቅና ጥብቅ ወዲያም ጥብቅ ምስጢርና ምስጢር አላቸው ሲሉ የአሜሪካ ፖለቲከኞች ስንቴ ያሟቸው የቻይናው ፕሬዚደንት ሺ ጂንፒንግ ሁሉን በልባቸው ይዘው በቡድን 20 አባል ሀገራት ጉባኤ ላይ ተገኝተዋል። ኢንዶኔዥያ ባሊ ውስጥ የቻይናው ፕሬዚደንት ሺ ጂንፒንግን ለማናገር የሰንደቅ ዓላማ ሰልፍ ያህል ተራ ይዘው የቆሙት የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኔዝም ቢሆኑ በዚያው በኢንዶ ፓስፊክ ቀጠና ካለው የቻይና ትንፋሽ ትንታግ እየወበቀ መድረሻ ሳጥቷቸዋልና አንዳች ውጤት ይጠብቃሉ ነው የሚባለው። አሜሪካ ለይስሙላ ከቻይና ፖለቲከኞች ጋር መገናኘቷ እንጂ ሙሉ የጦር ኃይሏን አዘጋጅታ ለቁርጡ ቀን መሰናዳቷ በራሷ አንደበት ሲገለጥ ይደመጣል።
ቻይና በዚያ ኢንዶ ፓስፊክ ቀጠና ከሶሎሞን ደሴቶች ጋር መወዳጀቷ ለአውስትራሊያ የተቀመመ መርዝ ስለመሆኑ ተደጋግሞ ይነገራል። በርግጥም ከዚያ የሶሎሞን ደሴቶች ላይ ሆኖ የአውስትራሊያን ጭንቅላት ለመምታት ቀላል ከመሆኑም በላይ የማጀቷን ባልትና ሳይቀር በተገቢው ለማየት ይቻላል። አሜሪካና እንግሊዝ ቀድሞ አውስትራሊያ ከፈረንሳይ ጋር ተዋውላ 12 የባህር ሰርጓጅ ጦር መርከቦችን ለማስራት በያዘችው የ100 ቢሊዮን ዶላር ውላ ቋርጠውና ሰነድ አስቀድደው አውስትራሊያ የፈለገቻቸውን የባህር ሰርጓጅ ጦር መርከቦች በ66 ቢሊዮን ዶላር መስማማታቸው የሌላ የምንም ሳይሆን በኢንዶ ፓስፊክ ቀጠና የቻይና ዱካ መለስ ቀለስ ማለቱን ተከትሎ ነው። ፈረንሳይና ቻይና ያን ያህል በከፋ ተካሮ የገቡ ሀገራት አይደሉም። ከጸባቸው ይልቅ ትብብራቸው ቀድሞ ይገለጣል ይሏቸዋል። የዚያ የኢንዶ ፓስፊክ ቀጠና የቻይና መዘዝ በፈረንሳይ በአሜሪካ በእንግሊዝና በአውስትራሊያ መካከል ቁርሾ ሆኖ ቂም ሲያቋጥር ጉዳዩ ጥሎ ማለፍን ሆኖ እኛ ሶስቱ ሀገራት አሜሪካ እንግሊዝና አውስትራሊያ የሶስትዮሽ ጥምረት አውኩስን እንዲመሰርቱ አብቅቷቸዋል። የዚያ የአውኩስ ጥምረት በኢንዶ ፓስፊክ ቀጠና መመስረት የተሰላላትም ይሁን የተሳለላትም ለእርሷ መሆኑ የተገለጠላት ቻይና በቀላ አይኗን የጥምረቱን እያንዳንዷን እንቅስቃሴ ትቃኘዋለች። ወዲያ ራቅ ሲል ደግሞ በዚያው በኢንዶ ፓስፊክ ቀጠና ከአምስት ዓመታት በፊት የተመሰረተው የአራት ሀገራት ጥምረት ኳድ የአሜሪካ፣ የህንድ፣ የጃፓንና የአውስትራሊያ ግንባር በዚያ ቀጠና ከቀዝቃዛው ጦርነት ዘመን ወዲህ የተቀመረ ሌላው የቀዝቃዛው ጦርነት ስሌት መሆኑን ብዙዎች ይስማሙበታል። በኢንዶ ፓስፊክ ቀጠና ህንድና ቻይና፣ ቻይናና አውስትራሊያ፣ ቻይናና ጃፓን በባላንጣነት ተፈራርጀው ለከፋ ጦርነት አጋጣሚ የሚጠብቁ ሀገራት ናቸው። አሜሪካን ብትሆን በታይዋንና በደቡብ ቻይና ባህር ጉዳዮች በተለይም በታይዋን ደሴት የተነሳ ከቻይና ጋር ለመዋጋት በመሳሪያዋ ምላጭ ላይ ካረፈው ጣቱ አንጻር የሁለቱ ሀገራት መንግስታት ፊት ለፊት መወያየት ጠብ የሚል ፍሬ ያለው ውይይት ይኖራቸዋል ተብሎ እንዳይታሰብ አድርጎታል። ባለፈው የነሐሴ ወር የአሜሪካው የተወካዮች ምክር ቤት አፈ ጉባኤ ወይዘሮ ናንሲ ፔሎሲ ቻይና ሉዓላዊ ግዛት የበምትላት የታይዋን ደሴት ዘልቀው ጉብኝት የማድረጋቸው ነገር ለቻይና ሰይፍን በጉሮሮ ሆኖ ሰንብቷል። ይህ የቻይና ፖለቲከኞች በአሜሪካ ላይ የአጻፋ ምላሽ በቀላቸውን ለመሰንዘር የሚጠብቁት የግማሽ ዘመን ምርጫና ውጤት ስለመሆኑን መናገራቸው አይዘነጋም። ይሄ ሁሉ የቂም ተራራ እሳት በሚያፍግባቸው ሁለቱ ሀገራት እንዲህ በዋዛ ሰላም ይሰፍናል ለማለት ይቸግራል። ወዲህ ደግሞ ቻይና ከሩሲያ ጋር አብራ ቆማለች፣ የዩክሬንን ጦርነት አላወገዘችም፣ ወዲያም እንደ ኢራንና ሰሜን ኮሪያን ከመሳሰሉት ሀገራት ጋር ተጋምዳለች በሚል በምዕራባውያኑ በተለይም ግን በአሜሪካ ጥርስ ውስጥ ከገባች ከርማለች። የቻይናው ፕሬዚደንት ሺ ጂንፒንግ የሀገራቸውን ጦር በተጠንቀቅ ይቆም ዘንድ ትዕዛዝ ሲሰጡ የአሜሪካ መንግስት አንድ ጊዜ ከቻይና ጋር ለመዋጋት ዝግጁ እንዳልሆነ ማስታወቁና በሌላ ግብሩ ደግሞ የጦር ኃይሉን ትኩረት በሁለት ግንባር ሁለት ቀጠናዎች ይዋጋ ዘንድ ማሰናዳቱን አስታውቋል። በአውሮፓና በእስያ ቀጠና ወዲህም ቻይና ደግሞ እንደ አሸን የሚርመሰመሰውን የጦር ኃይሏን እግረኛ ተዋጊዋን በቁጥርም ከሁለት ሚሊዮን በላይ ጦሯን የባህር ኃይሏንና የአየር ኃይሏን በከፍተኛ ደረጃ ማዘጋጀቷን አስታውቃለች። በተለይም ደግሞ በዚህ ዘመን የአየር ውጊያ የበላይነቱን ለመያዝ በቻይናና በአሜሪካ መካከል ቃላት ሊገልጠው የማይችል ሽኩቻና ፉክክር ከመኖሩ አንጻር እጅግ የተራቀቁና ዘመናዊ የጦር አውሮፕላኖቿን እንደ ጄ20 ስቲልዝ የጦር ጀቶችንና ጄ20 በውጊያው ለማሳተፍ በጥፍራቸው ማቆሟ ይነገራል። አሜሪካን በበኩሏ እንደ F-35 የመሳሰሉትንና በአየር ላይ ነዳጅ የሚሞሉትን B-52 ቦምብ ጣዮቹን ለውጊያ አሰናድታለች። እኒያ የቻይናዎቹ YJ-21 የጦር ጀቶች ታዲያ በሌላም መጠሪያቸው አይግል ስትራይክ 21 1200 ማይል ከድምፅ ፍጥነት በ12 እጥፍ እየከነፉ በኢንዶ ፓስፊክ ቀጠና ያደፈጡትን የአሜሪካ የጦር መርከቦች በባህሩ ውሃ ላይ አመዳቸውን ይበትኑታል ነው የሚባለው። ትንታኔ ዘገባውን ስናዘጋጅ በዋቢነት አኒ ኒውስን፣ ካውንስል ኦን ጂኦ ስትራቴጂ እና ዘዊክን ተጠቅመናል።